ጠቅላላ ምርጫ ይካሄዳል ተብሎ የሚጠበቅበት ይህ ዓመት ከመጀመሪያውም በክስተቶች የተሞላ ሆኗል። በአብዛኛው ከፖለቲካው መንደር በሚፈጠሩ ክስተቶች ምክንያት እንዲህ ባለ ሁኔታ እንዴት ነው ጠቅላላ ምርጫ ማካሄድ የሚያስችለው የሚለው አብይ ጥያቄ ጎልቶ እንዲወጣ አድርጎታል። የፖለቲካ ተዋናዮች ጠቅላላ ምርጫው ከዚህ ዓመት ማለፍ የለበትም በሚለውና አሁን ባለንበት አገር ያለመረጋጋት እንዲሁም ከቦታ ቦታ ተንቀሳቅሰን ሐሳባችንን ለመራጩ ህብረተሰብ ሳናቀርብና ከመራጮች ጋር ሳንወያይ መካሄድ የለበትም በሚሉ ሁለት ጎራዎች ተከፍለው በመነታረክ ላይ ናቸው። ይህ ምርጫ በጊዜው ይካሄድ የለም መራዘም አለበት የሚለው ሙግት ምንም መፍትሄ ባላገኘበት በዚህ ወቅት ግን ምርጫው መቼ ይካሄድ የሚለው ላይ እንጂ መካሄዱ አይቀሬ መስሏል። ለዚህም እንደ ዋነኛ ማሳያ ተደርጎ የሚወሰደው ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ለባለድርሻ አካላት ያቀረበው ጊዜያዊ የምርጫ ጊዜ ሰሌዳ ነው። ምንም እንኳን ምርጫ ማከናወኛ ሁለት ጊዜያዊ መሆኑ ቢገለጽምና ወደፊት ቁርጡ እንደሚገለጽ ቢታወቅም ምርጫው አይካሄድ ለሚሉ ወገኖች ምርጫ ቦርድ ይህን ውሳኔ ማሳለፉ በአገሪቱ ያለውን ፖለቲካዊ ሁኔታ ከግምት ውስጥ ያላስገባ በመሆኑ ከፍተኛ ተቃውሞ ገጥሞታል። አሁንም ቢሆንም ግን ምርጫው ይካሄዳል አይካሄድም የሚለው ጥያቄ መቋጫ መፍትሄ አላገኘም። ከዚህ አንጻር ምርጫ ቦርድ ጊዜያዊ የጊዜ ሰሌዳ ይፋ ማድረጉ ውይይቱን ወደ ምርጫው ማከናወኛ ዕለት መግፋቱን በመጥቀስና ቦርዱ ዘንድሮ ምርጫ እንደሚካሄድ የተሰጠ ውሳኔ አድርገው በመውሰድ የፖለቲካ ፓርቲ አመራሮች ቦርዱን እየኮነኑ ሲሆን አሁንም ለዝርዝር ውይይት በሩን ክፍት እንዲያደርግና ውሳኔውን እንዲያጤን በመወትወት ላይ ናቸው። ከዚህ በተቃራኒ የቆሙና ምርጫው መካሄድ አለበት የሚሉ ወገኖች ደግሞ በአገሪቱ ያለው ሁኔታ መቼ እንደሚሻሻል የሚያረጋግጥ ነገር አለመኖሩን በማውሳት አገር እስኪረጋጋ ምርጫው ይራዘም ወይንም ይዘግይ ማለት ህገወጥነትን ማበረታታት ብሎም ቅቡልነት የሌለው መንግስት አገሪቱን እንዲመራ መፍቀድ በመሆኑ ምርጫው ከዚህ ዓመት ማለፍ የለበትም በሚለው አቋማቸው በመጽናት ወይ ፍንክች ያሉ ይመስላል። ከዚህ ጋር ተያይዞ ግን በአብዛኛው ምርጫው ይራዘም በሚሉ ፖለቲከኞችና የፖለቲካ ፓርቲዎች የሚነሳው መከራከሪያ አሁን ያለው መንግስት ከየት ያገኘውን ቅቡልነት እንዳያጣ ነው የምንሰጋው የሚል ነው። ከዚህ አንጻር ምርጫ 2007 ዓ.ም በተካሄደ ማግስት ህዝባዊ እምቢተኝነት አይሎ 100% የህዝብ ተወካዮች ምክር ቤት መቀመጫን የተቆጣጠረውን ገዢው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ መፍረክረክን በማስታወስ አሁን ስልጣን ላይ ያለው አካል ከመነሻው ቅቡልነት ያልነበረው በመሆኑ አሁንም ምርጫ በማካሄድ የሚያገኘው ቅቡልነት ባለማካሄድም የሚመጣበት የቅቡልነት ቀውስ አይኖርም በማለት ሙግታቸውን ያጠናክራሉ። ከዚህ ባለፈም ኢህአዴግን ወደ ደረሰበት ውስጣዊ ልዩነት እንዲሁም አዲስ አመራር ከውስጡ እንዲወጣ ያደረገው ጉዳይ የተራዘመ የህዝቦች መሰረታዊ የመብት ጥያቄዎች ማለትም የመልካም አስተዳደር እጦት፣ ፍትሐዊ የሀብት ክፍፍል አለመኖር፣ ስር የሰደደ የወጣቶች ስራ አጥነትና ተያያዥ ጉዳዮች እንጂ ምርጫ ማድረግ ወይንም አለማድረግ አይደለም በማለት ይሞግታሉ። በዚህም መሰረት ከ2007 ዓ.ም ምርጫ ማግስት ጀምሮ የተፈጠሩ ህዝባዊ ጥያቄዎች የት ደረሱ? የተነሱት መሰረታዊ ጥያቄዎች ምላሽ አግኝተዋል ወይ? አግኝተው ከሆነስ እንዴት? ካልሆነ ደግሞ ለምንና እንዴት መመለስ አቃተን? የሚሉትን መሰረታዊ የህዝብ ጥያቄዎች በቅጡ ሳንመልስ ወደ ምርጫ መግባት ችግሮችን ከማባባስ ባለፈ በአገሪቱ ህልውና ላይ ከፍተኛ አደጋን መጋበዝ ነው በማለት ስጋት አዘል አስተያየታቸውን ይሰነዝራሉ። እነዚህ አይነት መሰረታዊ ፖለቲካዊ ጥያቄዎችን እያስተናገደ የሚገኘው መጪው አገራዊ ምርጫ የመካሄድና አለመካሄዱ ጣፋንታ ግን አሁንም ሾላ በድፍን ይመስላል። ምርጫው መካሄድ አለበት የሚሉት ወገኖች ሁኔታውን ከህጋዊነት ማዕቀፍ አውጥተው በመካሄዱ የሚገኘው ትሩፋትና አገራዊ ጥቅም ምን ሊሆን እንደሚችል ማብራራት ላይ እምብዛም ናቸው። በተለይ በአገሪቱ የሚታየው የሰላምና ጸጥታ መደፍረስ እንዲሁም ደግሞ መንግስት እንዲህ ባሉ ሁኔታዎች ላይ የሚወስደው እርምጃ የተለሳለሰ መሆንና ነገሮችን በትዕግስት ለመፍታት የሚሄድበት ርቀት እያስተቸው በሚገኝበት ወቅት ላይ ይህን ተዘዋውሮ መቀስቀስና ማደራጀት የሚጠይቀውን የምርጫ ጉዳይ እንዲሁ ዘው ብሎ መግባቱ አደጋው ከፍተኛ ሊሆን እንደሚችል የሚያስጠነቅቁ በርካቶች ናቸው። በምርጫ ምክንያት በሚፈጠር ቀውስ ሳቢያ የአገር ህልውና አደጋ ውስጥ ሊወድቅ ባስ ሲልም ወደ መበታተን ያደርሰናል ብለው ከሚሰጉት ፖለቲከኞች አንዱ የኢዴፓው አቶ ልደቱ አያሌው ሲሆኑ ይህንን አቋማቸውን በተለያዩ መድረኮች ላይ ሲያቀርቡ ተስተውሏል። ይህንን ሐሳባቸውን ከማቅረብ በዘለለም በቅርቡ ከሌሎች ሁለት የፖለቲካ ፓርቲዎች ጋር በመሆን ይህን ሐሳብ የሚሞግት እንዲሁም እውነተኛ ፌዴራላዊ ስርዓት መገንባት የሚያስችል አብሮነት ለኢትዮጵያ ፌዴራላዊ አንድነት የተሰኘ የፖለቲካ ጥምረት አቋቁመዋል። አብሮነት የዛሬ ወር ገደማ በኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ
ህብር ኢትዮጵያ ዲሞክራሲያዊ ፓርቲ እንዲሁም የኢትዮጵያ ሀገር አቀፍ ንቅናቄ ኢሃና ማካኝነት የተመሰረተው ጥምረት የዘንድሮ ምርጫ በምንም አይነት ሁኔታ መካሄድ የለበትም ብሎ የሚሞግት ስብስብ ነው። ስብስቡ አገራችን ለገጠማት የፖለቲካ ቀውስ መነሻ ምክንያት ለሆኑ መዋቅራዊ ችግሮቻችን ትርጉም ያለው መዋቅራዊ መፍትሄ ለመስጠት ሙከራ ባልተደረገበት በተካረሩ የጽንፍ አመለካከት ውስጥ ያሉ የፖለቲካ ኃይሎች ብሔራዊ እርቅ ሳያካሂዱና በብዙ አገራዊ ጉዳዮች ላይ ብሔራዊ መግባባት ባልተፈጠረበት ሁኔታ በጥድፊያ ወደ አገራዊ ምርጫ ለመግባት እየተደረገ ያለው ሙከራ የተጀመረው የለውጥ ሂደት ተስፋ አስቆራጅ በሆነ መጠን የመክሸፍ አደጋ ውስጥ መግባቱን የሚያሳይ ነው በማለት ምስረታውን ይፋ ባደረገበት ወቅት ገልጾ ነበር። የዚህ ስብስብ አቋም ወደ ምርጫው ከመግባት በፊት በአገሪቱ በተከሰቱ ዘርፈ ብዙ ፖለቲካዊ ችግሮች ዙሪያ ብሔራዊ መግባባት መፈጠር አለበት የሚል ሲሆን፣ ይህ ባልሆነበት ሁኔታ የሚካሄድ ምርጫ የሚያስከትለው ውጤት አገራዊ ደህንነትን ከማናጋት ውጪ ጥቅም የለውም የሚል ነው። ይህ ስብስብ ረቡዕ ጥር 20 ቀን 2012 ዓ.ም በሰጠው ጋዜጣዊ መግለጫም ተመሳሳይ አቋሙን ያራመደ ሲሆን በተለይ በደምቢ ዶሎ ዩኒቨርሲቲ ተማሪዎች እገታ የታየውን የመንግስት አቅም ውስንነት በመጥቀስ እንዲህ ባለው ሁኔታ ወደ ምርጫ መግባት ምን ማለት ነው በማለት ይጠይቃል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች እገታ ጉዳይ ከምንም ጉዳይ በላይ ቅድሚያ ሊሰጠው የሚገባ መሆኑን የሚገልጸው አብሮነት መንግስት ግን በጉዳዩ ላይ የሚጠበቅበትን ያህል አልሰራም በማለት ይወቅሳል። በቅርቡ ታፍነው የተወሰዱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች ጉዳይ ለኢትዮጵያ ሕዝብ እጅግ በጣም አሳሳቢና አስጨናቂ ጉዳይ ሆኗል የሚለው አብሮነት መንግስት እነዚህ ተማሪዎች ጉዳይ እስካሁን መፍትሄ እንዲያገኝ ማድረግ ካለመቻሉም በላይ ስለ ተማሪዎቹ የደህንነት ሁኔታ ግልጽና ተጨባጭ መረጃ እየሰጠ አይደለም። በእኛ እምነት ለአንድ አገር መንግስት ከዚህ በላይ አሳሳቢና ቅድሚያ ትኩረት ሊሰጠው የሚገባ የዜጎች የሰብአዊ መብትና የብሔራዊ ደህንነት ጉዳይ አለ ብለን አናምንም። ነገር ግን መንግስት ለዚህ አሳሳቢ ጉዳይ ተገቢ ትኩረት እንዳልሰጠ በግልጽ እየታየ ነው በማለት መንግስትን ክፉኛ በመተቸት ከፊት ያለው ጠቅላላ ምርጫ ይህን መሰል ችግሮች መፍትሄ ሳያገኙ ለማካሄድ መወሰኑ ተገቢ ያለመሆኑን ገልጿል። በዚህም መሰረታዊ የአገሪቱ ችግሮች ላይ መወያየት ቅድሚያ ይሰጠው በማለት በመጠየቅ ምርጫ መካሄድ ያለበት መቼ ነው በሚለው መሰረታዊ ጥያቄ ላይ በቅድሚያ መንግስትና ፓርቲዎች የጋራ ድርድርና ውይይት ሊያካሂዱ እንደሚገባ በድጋሚ አሳስቧል። ከዚህ በተጨማሪም አሁን ከምንገኝበት እጅግ አሳሳቢ የብሔራዊ ደህንነት ስጋት አንጻር ምርጫው መቼ መካሄድ እንዳለበት መወሰን ያለበት በመንግስትና በፓርቲዎች የጋራ ድርድርና ውይይት እንጂ በምርጫ ቦርድ መሆን የለበትም የሚል አቋሙንም አራምዷል። ምንም እንኳን አብሮነትን ጨምሮ ሌሎች ፓርቲዎች ምርጫው መካሄድ የለበትም የሚል አቋማቸውን ቢያራምዱም አንዳንድ ፓርቲዎች የምርጫ ቅስቀሳ ዘመቻ አካል እንቅስቃሴ በማድረግ ተጠምደው መሰንበታቸውን ማስተዋል ይቻላል። ከዚህ አንጻር አብሮነትም እየተካሄዱ ያሉ የምርጫ ቅስቀሳዎች አገሪቱን ቀውስ ውስጥ ሊከቱ እንደሚችሉ አሳስቧል። የምርጫ የጊዜ ሰሌዳው ገና ባልጸደቀበትና የፓርቲዎች የምረጡኝ ቅስቀሳ ማካሄድ ባልታወጀበት በአሁኑ ወቅት ብልጽግናና ኦፌኮን የመሳሰሉ ፓርቲዎች ከህግ ውጪ የምርጫ ቅስቀሳ መጀመራቸው እየታየ ነው። ይህ አይነቱ ህገወጥ ተግባር ገና የምርጫው ሂደት ከመጀመሩ በፊት አገሪቱን የፖለቲካ ቀውስ ውስጥ የሚያስገባና አሉታዊ ውጤት ሊያስከትል ስለሚችል ይህ ህገወጥ የምርጫ ቅስቀሳ በአስቸኳይ ይቁም በማለት ጥያቄውን አቅርቧል። በዚህም መሰረት መጪው ጠቅላላ ምርጫ ማካሄዱ ለተወሰነ ጊዜ እንዲራዘም እንዲሁም ከምርጫው በፊት እንደ አገር ሰላማዊ፣ ነጻና ፍትሃዊ ምርጫ ለማካሄድ የሚያስችሉን ተግባሮች በብቃት ማከናወን የሚያስችል አንድ የእርቅና የሽግግር መንግስት እንዲቋቋም በድጋሚ ሐሳብ በማቅረብ የሽግግር መንግስት ምስረታ ጥሪውን አስተላልፏል። ይህ የእርቅና የሽግግር መንግስት ለምንና እንዴት መቋቋም እንዳለበት መንግስትና የፖለቲካ ኃይሎች ተገናኝተው መወያየትና መደራደር በአስቸኳይ መጀመር አለባቸው በማለት አጥብቆ ጠይቋል። ምርጫው መካሄድ አለበት ብለው የሚያምኑ መንግስትም ሆነ ሌሎች የፖለቲካ ኃይሎች ከምርጫው ጋር ተያይዞ በሚፈጠሩ አለመረጋጋት ምክንያት ለሚደርሰው የሰው ሕይወት መጥፋትም ሆነ የአገር ንብረት ውድመት ኃላፊነት እንዳለባቸውም አሳስቧል። በዚህ ሁሉ ጽንፍ የወጡና የተራራቁ ሐሳቦች የሚዋልለው ምርጫ መካሄድ አለመካሄዱ በውል ባይታወቅም ቅሉ በመካሄዱ ሊደርስ ይችላል ተብሎ የሚያሰጋውን አለመረጋጋት ለማስቀረት መከናወን የሚኖርባቸው ስራዎች ላይ ፖለቲካዊ መፍትሄ ማበጀትና ማስቀመጥ ለነገ የሚባል የቤት ስራ ለመሆኑን የሚጠቅሱ በርካቶች ናቸው። ከዚህ አንጻር የፖለቲካ ኃይሎች በዚህ ረገድ የሚያካሂዷቸው ድርድሮችና ውይይቶች በእጅጉ ተናፋቂና ተጠባቂ መሆናቸው ይሰማል። እንደ ኢትዮጵያን ሪፖርተር ታዲያ እርሶስ ሀገራዊ ምርጫ በዚህ ዓመት ይከናወን ይላሉ ወይንስ? ሐሳቦን በኮሜንት ጣል ማድረግ ብቻ።